Salam, tena istillen ye EthioInfo Media takatatayoch indemnallachu. Sabber zena allen. Ye Brigadier General Asaminew Tsige mist mettasarachon lijacho le BBC Amarinya kifel gelsual. መንግስት ሰኔ 15 ቀን 2011 ዓ.ም ምረብ ባህር ዳር ላይ ለተፈጸመው የአማራ ክልል ከፍተኛ ባለስልጣናት ግድያና የመፈንቅለ መንግስት ሙከራዋን ዋንኛ ተጠያቂ ናቸው ያላችሁ የብርጋዴር ጄነራል አሳመነው ጽጌ ባለቤት ወይዘሮ ደስታ አሰፋ በፖሊስ መያዛቸውን ልጃቸው ማህሌት አሳመነው ለቢቢሲ ገልጻለች። ማህሌት እንደተናገረችው እናቷ በፖሊስ ከቤታቸው የተወሰዱት ትላንት ሐሙስ ዕለት ሲሆን አዲስ አበባ ውስጥ ኮልፌ አቅራቢያ በተለምዶ አሸዋ ሜዳ ተብሎ በሚጠራው አካባቢ ከመገኘው መኖሪያ ቤታቸው ነው። ማህሌት ጨምራ እንደተናገረችው እናቷ በመጀመሪያ የተወሰዱት እዚያው አካባቢ ወደሚገኘው አሸዋ ሜዳ ፖሊስ ጣቢያ የነበረ ቢሆንም ዛሬ ጧት አያቷ ወደ ፖሊስ ጣቢያ ሄደው ሲጠይቁ ወደ ሌላ ቦታ መወሰዳቸው እንደተገለጸላቸው ተናገራለች። የብርጋዴር ጄነራል አሳምነው ልጅ ማህሌት ለቢቢሲ እንደተናገረችው ከጥቂት ቀናት በፊት መላ ቤተሰባቸው ለሐዘን ላሊበላ በነበረበት ወቅት አያቷ የእናቷ እናት ማለት ነው እና የቤት ሰራተኛ እንዲሁም የጎረቤት ምስክር ባለበት ቤታቸው በፖሊስ ተፈትሾ አንድ የቤት መኪና ላፕቶፕና የተለያዩ ማስረጃዎች መወሰዳቸውንም ገልጻለች። ማህሌት ጨምራም እንደተናገረችው ፖሊስ በድጋሚ ለምርመራ በማግስቱ ወደ መኖሪያ ቤታቸው መጥቶ ነበር። BBC ስለ ወይዘሮ ደስታ አሰፋ በፖሊስ ቁጥጥር ስር መሆን በተመለከተ ከፌደራል ፖሊስም ሆነ ከአዲስ አበባ ፖሊስ ለማጣራት ያደረገው ሙከራ ለጊዜው አልተሳካም። የአባቷ ወንድም የብርጋዴር ጄነራል አሳምነው ቀብር ላይም እንዳልተገኙና ቤተሰብ እስካሁን የት እንዳሉ ባለማወቁ መጨነቁንም አክላለች። ብርጋዴር ጄነራል አሳምነው ጽጌ በባህር ዳር ከተማ ውስጥ ተሞክሯል የተባለው መፈንቅለ መንግስት ማሪ እንደነበሩና በክስተቱ ለሞቱ ከፍተኛ የአማራ ክልል ባለስልጣናት ተጠያቂ መሆናቸው በተደጋጋሚ ተገልጿል። ከጥቃቱ የተረፉ ከፍተኛ የክልሉ ባለስልጣናትም ብርጋዴር ጄነራል አሳምነው ጥቃቱን በአካል ሲመሩ እንደነበር ምስክርነት የሰጡ ሲሆን የእርሳቸው ነው ተብሎ በድምጽ በወጣው ማስረጃ በአመራሩ ላይ እርምጃ መውሰዱን ሲናገሩ ተደምጧል። ብርጋዴር ጄነራል አሳምነው ከግድያው ጥቂት ቀናት በኋላ ከባህር ዳር ከተማ ወጣ ብሎ በሚገኝ ዘንዘልማ በሚባል ስፍራ ከጸጥታ ኃይሎች ጋር በተደረገ የተኩስ ልውውጥ መገደላቸውን መንግስት ማስታወቁ ይታወሳል። ከሰኔ 15ቱ የባህር ዳር ግድያ ወዲህ በብርጋዴር ጄነራል አሳምነው ጉዳይ ብዙ ተብሏል፣ ብዙ ተጽፏል። ከክስተቱ ጥቂት ሰዓታት በኋላ አንዲት ጋዜጠኛ ጄነራሉን በስልክ አውርቻቸው ነበር በሚል በፌስቡክ ገጹ አወጀች። ብዙዎች ብዙ መላምት ሰነዘሩ። ጋዜጠኛዋ ከዛ በኋላ ድምጿ ሳይሰማ ሰነበተ። ከክስተቱ በኋላ ለመጀመሪያ ጊዜ ዝምቷን ሰበረች። ለቢቢሲ የፎርቹን ጋዜጣ ዋና አዘጋጅ ፋሲካ ታደሰ ከመሐመድ ሰልማን ጋር ያደረገችውን ዘለግ ያለ ቆይታ ቀንጨብ አድርገን እናሰማቸዋለን። ፋሲካ ወደ ጄነራል አሳምነው ቁጥር መጣች፣ ስልኩ ጠራ። ከዚያስ ወዲያው አነሱት? ወዲያው አይ ቲንክ ሁለት ጊዜ ይመስለኛል የጠራው። ምንም መታቂው ነገር የለም በዛ ሰዓት ተጠርጣሪ እንደነበሩ ማቀው ነገር የለም። ደወልኩኝ፣ ስልካቸውን አነሱ፣ ራሴን አስተዋወቁኝ። ኖርማሊ ያው ጋዜጠኛ እንደሚያደርገው ባህር ዳር ከተማ ላይ ጉዳቶችም እንደደረሱ ነገሩኝ። ስፔሲፊክ እንዲሆኑልኝ ስለፈለግኩኝ የፕሬስ ሴክሬታሪያት ኃላፊው አቶ ንጉሱ መፈንቅለ መንግስት ሙከራ ነው ብለው መግለጫ ሰጥተዋል እና ግጭቶችን ያሉ ሰው ግን መፈንቅለ መንግስት ሙከራ ነው ይባላል ስላቸው መፈንቅለ መንግስት በየመንደሩ አይደረግም ምክንያቱም ይሄ ከእውነት የራቀ ነው። ምናልባት የምጠረጥረው የፌዴራል መንግስት ወደ ክልሉ ለመግባት ፈልጎ የሰጠው ምክንያት ይሆናል ብዬ ነው የምገምተው አሉ። ከዛም መፈንቅለ መንግስት ካልሆነ ምንድን ነው ስፔሲፊካሊ ያለው ነገር ስላቸው እሱን አሁን መናገር አንችልም፣ ምክንያቱም እኛም ምርመራ ላይ ያለ ነው እያጣራን ነው፣ እሱን እንደጨረስን እናሳውቃቸዋለን አሉ። ቀጥለውም መቼ ነው የምታሳውቁን ስል ነገ ጠዋት ላይ ምርመራችንን በተወሰነ መልኩ ስለምንጨርስ መግለጫ እንሰጣለን አሉ። በዛው ተሰነባብተን ከዛ በፊት የመጨረሻ ጥያቄ የጠየቅኳቸው ተኩስ አለ ይባላል አሁንም ድረስ አልተረጋጋሙ ስላቸው በትክክል አልፎ አልፎ ተኩስ ይሰማኛል እኔም አላሉኝ። መጨረሻ ላይ መከላከያ ገብቷል እሱ የሚባለው ነገር ስላቸው እሱ ላይ ኮመንት ማድረግ አልችልም ማውቀው ነገር የለም አሉኝ። ሌላ ሜንሽን ያላረኩኝ ነገር የደረሰው ጉዳት ስላቸው የክልሉ መስተዳድር አካባቢና የፓርቲ ጽህፈት ቤት ላይ ነው ጥቃት የደረሰው የሚል ምላሽም ሰጥተው ነበር። በስም የጠቀሱልሽ ሰው የለም? ምን አልከኝ? በስም የጠቀሱልሽ ግለሰብ? እኔ ግን ስም ጠቀስኩኝ የዛኔ ኦልሬዲ እኛ ለኒውስ አለርት የሰራ ነው ነበር እና ዶክተር አምባቸው ላይ ስም ጠርቼ እነሱ ላይም ጉዳት ደርሷል ይባላል ስላቸው ሊደርስም ይችላል አይደርስም ይችላል
ስም እርግጠኛው ነኝ መናገር አልችልም ያጣራን ያለው ነገር ነው ያለው ሳቸው ስለመሆናቸው ምን ያህል እርግጠኛ ነሽ አዎ ድምጻቸው በደንብ ፋሚሊየር ነኝ ከሳቸው ድምጽ ጋር ከዚህ በፊት አውርቻቸው አቃለሁ እንዳልኩ በሌላ ኬዝ ክሊኒክ ላይ በነበረ በጥታ ጉዳይ አውርቻቸው አቃለሁ አንቺን ያውቆሻል ወይም ያውቁኛል ብለሽ ትገምቻለሽ ቢያስባሉ ምክንያቱም የስልክ ልውውጦች ነበሩ ሜሴጅም ማድርጌላቸው አቃለሁ ይባሉ ግን ላያውቁኝም ይችላል ስለዚህ እርግጠኛ መሆን አይቻልም ስለዚህ አንቺ ግን ሳቸው ስለመሆናቸው ምንም ጥርጥር የለሽም እርግጠኛ ነኝ ሳቸው ስለመሆናቸው ድምጻቸውን እንደምን ባውቃለሁ ድምጽ ብዙን ጊዜ ስሜታችንን የመግለጽ ጉልበት አለው ብያምናለሁና እሳቸው ስላሉበት ሁኔታ የሚጠቁሙ ነገሮች አሉ በጉልህ ለምሳሌ የተክሱ ድምጾች ወይም እሳቸው ላይ መረበሽ አስተውለሻል ከድምጻቸው ምንድነው ያነበብሽው በጣም የተረጋጋ ድምጽ በጣም ጸጥ ያለ ቦታ ይሄ ድምጽም ጫወትም ተክሱም ረብሻም የሌለበት በጣም ዝም ያለ ቦታ ነበር የነበረው ተረጋግቶ ነበር ሲያነጋግሩኝ ነበር ትኩስ ነው 12 ሰዓት አካባቢ ብዙ ነገሮች ሆነዋል እሳቸው በዛን ሰዓት ላይ ሽሽት ላይ ናቸው ተብሎ ነው የሚገመተው እንዴት እንደዚህ የተረጋጋ ድምጽ ሊኖራቸው ቻለ ግምትሽ ምንድነው እርግጠኛ አይደለሁም ግን ያው የጦር እንትናቸው አይደለ ስለዚህ ብዙ ጊዜ እንደዛ አይነት ሰዎች ኢሞሽን ናቸውም ከድምጻቸው መረዳት እንችል አይመስለኝም እንደዛ ይመስለኛል ከተከክለም ሀፕን አድርጎ ከነበረ የተባለው ነገርም ሆኖ ከነበረ መደናገጥ ወይ ፍራቱስ መኖር አይነት እንደዛ አይነት ፊሊንግ ያላየውባቸው ሊሆን ይችላል ወይ ያልሰማውባቸው ምናልባት የሚሊተሪ አባል ስለነበሩ ይመስለኛል በሰዓቱ እኔም የሰማነው ነገር የሚያስደነግጥ ስለነበረ በጣም ኢሞሽናል ሆኜ ሊሆን ይችላል ወይ ደግሞ በደንብ ተረጋግቼ ስላልነበረ በደንብ ካልሰማዋቸው ብዬ ደጋግሜ ሰምቼ ነበረ ኦዲዮን አሁንም ደግሜ እንደምሰማው በጣም የተረጋጋ ድምጽ ነው ያላቸው እና መቀዳቱን አላውቅም ነበረ ኮንቨርሴሽናችንን ሪከርድ አድርጌው ነበረ ያቱም ኦፊሻል ኢንተርቪው ስለነበረ ቀጥታ ደወልኩት ሪከርድ እያረጣችሁ ነበር ለምን ያህል የቆየ ነው የስልክ ልውውጣችሁ 3 ደቂቃ ከ18 ሰከንድ ወሰነ ይቆይ አንድ ጊዜ ቼክ አላደረኩም እንዳላሳ እሺ ደስ ይለኛል አው በትክክል 3 ደቂቃ ከ18 ሰከንድ ነው የደህንነት መዋቅሩ በዚህ ጉዳይ ላይ ሊያናግርሽ አልሞከረም ወይ ምርመራ አልተደረገብሽም ወይ አንቺ ላይ ተፍጹም ማንንም የትኛው ማካል ያናገረኝም የጠየቀኝም የለም ታፍና ተወስዳለች ከዛ ቀን ቀደም ብሎ ደግሞ ባልታወቁ ሰዎች ከገላ ተጥላለች አይነት ዜናዎች ሶሻል ሚዲያ ላይ ሲሰሙ ነበር ግን ምንም የሚባለው ማፈን የወሰደኝ የለም እሺ ይሄንን ቃለ ምልልስም በዚህ መንገድ ምንም አልሆንኩም እንድትይ ማንንም ግፊት አላረገብሽ ከመንግስት ምንም የደረሰብኝ ግፊት የለም ባልኩ ማንንም ጠርቶኝም አናግሮኝም ወይ አግኝቶኝም አያውቅም በዚህ ጉዳይ ፋሲካ የጀነራል አሳምነው የተቀረጸ ድምጽ እጅሽ ላይ ይገኛል እንደነገርሽን ይፋ ለምን አታደርጊውም አሁን ባይወጣ መርጣለሁ ምክንያቱም ያለቀለት የተዘጋ ነገር አይደለም ምርመራ ላይ ያለ ነገር ነው ስለዚህ በዛ መካከል ማውጣቱ ተገቢ ነው ብዬ አላስብም ፋሲካ ታደሰ የአዲስ ፎርቹን ጋዜጣ ዋና አዘጋጅ ስለጊዜሽ እጅግ አድርጌ አመሰግናለሁ ኢትዮኢንፎ ሚዲያ የተለያዩ ማህበራዊ ፖለቲካዊና ወቅታዊ ጉዳዮችን እያዘጋጀ ወደ እናንተ ያደርሳል ሰብስክራይብ ኮሜንት ሼር በማድረግ ቤተሰብ ሁኑ እናመሰግናለን